የዚህ ሁላ ጥበብ መነሻ ያለው ምራፍ አንድ ላይ ነው። እንቢ የማለት ሚስት ገና ሲጀምር የቅድስና ችግር አለ። ወጣቶች ጋር የተለጠፈ ብዙ ሰማል ብዙ ሰማል ትውት አይደለም አይታዘዝ መጽሐፍ ቅዱስ ደግሞ አእምሮ የሌለበት ቦታ አይደለም። ያው ወጣቶች ስለሆነ እግዚአብሔር ላይ ተስፋ ይቆረጥ አንድ ሰው መላክ ንጉሱም ህልም አለመ ይልና ያለመው ህልም ጠፋበት። ኢቨን ጌታ አምላክን በፍጹም ልብ በፍጹም አሳብህም አእምሮ ሹድ ቢ ኢንፎርም ድራጅል ላይ ሆኖ ታይቶም የማይታወቅ ማለት በህይወታችሁ በጣም አንገብጋቢ ነገር አሁን በዚህ ሰዓት ያለንን ነገር ይዘናና ከዛ ነው ምድቀው ራሱን ዘይ ለደብዩት ላይ ደግሞ ስትመጣ ያለንን ይዘና ግን ጥለው ምድቀው እግዚአብሔር ተዘራቱ የተነሳበት ፖይንት ነው። ፖይንቱም ደግሞ ይሄ ነው። እኔ ሰው በሰራው ቤት ውስጥ ሰው ማመቻቸው ቤት ውስጥ መኖር ሳላችሁ አገደኝ ማለት ነው። ታገደ ታቀል ያው ወጣቶች ስለሆነ ወጣቶች ጋር ወርስ ስንገናኝ ደሞስት ፎጋሪ ፓርት ነው የሚወጣልና ግን አባቴ ነው የቀን ገደብ ያለው መታገድ አይደለም የታገድኩት ስነግረ ታገለግላል። ማንንም ሰው ደፍሮ የሚገባበት አይደለም። ስካና በዙፋን ስር ይሆነልህ።